ዜና ይህ በመሰሉ ላይ የምትመለከቱ ግለሰብ 9 ሰው ገለው 4 ሰው ወቅቶ ወደ 80 የሚጠጉ ሴቶችን ደፍረው የጠፋሰው ስለዚህ እንግለሰብ ካገኛችሁ ቶሎ ለፖሊስ በመጠቆም ራሳችሁን ጠብቁ ልዩ ምልክት ጥቁር ኮፍያ ያረጋል ካገኛችሁ ሊገላችሁ ስለሚችል ራሳችሁን ጠብቁ ይሄን ነው ፈልገው ኦ እንትን እኔ ግን አድናቂ ነኝ ወነት ምን ሆንክ ነው አድናቂ ነኝ አጣ እኔ ቁልፍ እኮ ነው ይጋ ነው ትላንትኮ ቪያሪያልን መድብ ይተበል ይመረኑ መድብ ይተበል አረ ታማ መስከባ እሺ የኔ ቆንጆ ምንሽ ምን ያመጣሽ ዶክተር እንገም እንገም ራሷ ነው አይንሽ ልብሽ መቼ ነው ጀመረ የዛሬ 2 አመት በልጅነትሽ ከአራት ወር በፊት ከሳምንት በፊት አላገባቸው እኔ አከታለች ባለ ትዳርሽ yes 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 ከአራት ወር በፊት ነው ጀመረሽ አሁን መዳን ይጽፍሻል ዋታ ካናል ማታ እሺ አይዞሽ ምንም አትሆኝ ከሳምንት በኋላ ትሞታለች ብለና ሲስ እና ሲሳት በስንት በመቶ ነው እቺ ደሞ ቸንኮሌት ትባላለች አረው እግር ትምባላጤ ስም አሬ ትምይበላ ነው አረ ትምባላ እሺ ከሞክሮ የሚበላ ነው ያልኩ ማሪ አረንዱ ከተማ ከሞክራት እቺ እሷ ነው የምትበላላት ትምባማ አይሄ ትምባ አንድ ያርገ እንዴዝም ምታጤ ሰው ወይ ፍታ ወይ ፍታ አረ ሸሚዝም አላት ፍታ ፍታ ማየው ሸሚዟ ይሄንሳ እሱታል እራልጥሉ እግድ እሺ ገንደው አሳየዋለሁ እሺ ምመ አረ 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 ሌላ ነገር ነው አፈዘ አረ አይደለም አርያለሁ ወይ ቱንም ይበላ ይሄ ነው ሸሚዙ አይደለም ጥቁሩ ይሄ አዎ እሷን ቆረስ አርጋት ቆረስ እድን ጋኗን አይዞ ቆረስ ታምን ላርገው ከመስ በላት እራፍቶ አራታውግ አልነገረኝ እንጂ ምንድነው እንደዚህ ያሳሰበ ነገር በልማ ምን መሰላ አጎቲ ዛሬ አማርኛ መምህራችን ኢትዮጵያን ማለላ አንተ ምንድነው ብላ ጠይቀችኝ በጊዜው ምንም መልስ አልሰጠዋትም ግን ቤተሰብህን ጠይቀህ መጣህ ነገ ተነግረኛል አለች ምናልባት አንተ ልጠይቅ ብዬ ነው አጎቲ ኢትዮጵያ ማለት አያት ቅድማያቶቻችን ለኛ ሲሉ ደማቸውን ያፈሰሱበት ነው ይሄ መታው ጋራ ሸንተረሩ አፈሩ መሬቱ አይደለም ኢትዮጵያ ማለት እኔ ነኝ ኢትዮጵያ ማለት አንተ ነህ ኢትዮጵያ ማለት እናንተ ናችሁ አጥቅድ ማያቶቻችን የሰጡንን አደራ ለቀጣይ ትውልድ የማስተላለፍ መብት ሳይሆን ግዴታ አለብን የተሻለ አርገን የመስጠት አጎቴ እኔ ግዴታ ለመወጣት ዝግጁ ነኝ ኢትዮጵያ ሲባል ቡኔ ማይነሰየ ታዲያ ኢትዮጵያነት ለእናንተ ምንድነው ዜና ድንቃ ድንቅ አንድ የ12 ዓመት ታዳጊ ህፃን ቤት ውስጥ የሚገኙ አላስፈላጊ ቃዎችን በመጠቀም ለቤተሰቦቹ ቃ ማጣብ የምትችል ሮቦት በመስራት ቤተሰቦቹን በጣም አስደስቷል ይህንንም በተመለከተ ከተለያዩ ድርጅቶች ልዩ ልዩ የሆኑ ማበረታቻ ሽልማቶችን አግኝቷል እንዲሁም ከዚህ በተለየ መልኩ ወደ ውጪ ሄዶ እንዲማር ነፃ የትምህርት ዕድል ተመቻችቶለታል ሪፖርተራችን እጅጉ ዘለቀ ተከታዩ ዘገባ አዘጋጅቶልናል What is the shittiest Ethiopian name ever? What? Sara
ተጠርጣሪ ይሄደን አትለኝም ዶክተር ወለሰን እያየሁትኩ ተጠርጣሪ የምንደጣ አትለኝ ዶክተር ወለሰን እያየሁትኩ አመለጠ ችግር የለም ዶክተር ወለሰን የት እንዳለ ማቂ መስለኛል እንዳትንቀሳቀስ በቁጥጥር ስር ውላ እዚህ ደግሞ ግን እንዴት አወቃችሁ ብዙም ከባድ አልነበረ ከመጀመሪያውን ጀምር መኪና ውስጥ ገብተህ ለማምለጥ በምትሞክርበት ሰዓት ሆድህን እየነካካለ ሆድህን መነካካትህ ከፊትህ መጨማደር ጋር ተደምሮ ርቦህ እንደነበር ያስታውቃል ግን በብዙ ሰዎች እየተፈለክ ነበር ስለዚህ ከመኪና መውጣት አልፈለክም ስለዚህ አስብ የት ብሄድ ነው ከመኪና የሳልወርድ ጥሩ ምግብ ልበላም በርገሪ ዶክተር ወንድሰን ወንጀለኛ ወደ ከርቸል ይዞ ይሄድ እኔ ትንሽ ነገር ልቅመስ አንተ ማን ነው መስሎህ ሆን ሹዋን ግዛው ሆን ራሴ በራሴ አፌ በምላሴ ካላንኮላፕስኩት ማን ያንኮላፕስልኛል በቅል ጥሬ ቋንቋ ቶሎ ቶሎ ልበል ኖ ኖ ኖ ኤሉዬ አቤት አፕላለ አፕላ ማረኝ ኤሉ ወይ የኔ ቆንጆ ማንኳ ማረኝ አለ አለ አመጣሽ አቤት ሱካ አ ሱካ ማላሳ ማረኝ ኤሉዬ ወይ ቂጣ ማረኝ ቂጣ ሽልጦ ትኩሱ ሽልጦ ኤሉ አቤት ኬክ በጣም ያማረኝ እኮ ኬክ ኬክ እንኳን የለም በቃ ገዝቼ ነበር ኦኬ ሰላም ሰዎች ዛሬ በጣም አሪፍ ገንዘብ የሚያስገኝ አዲስ ቻሌንጅ ዘላችሁ መከናል የቻሌንጁ አሸናፊው ሶስተኛ ሮጣ 2000 ሁለተኛ ሮጣ 5000 አንደኛ ሮጣ ሽልማቱ 10000 ብር ነው ያማርክ ከኔ ነው ቻሌንጁን ለማሸነፍ ማድረግ ያለባችሁ የሁላችሁም ስቶሪ ብቻ ነው መጠቀም ስቶሪ ማድረግ አረ ተው ገለኝ አንተ ግን እኔ ማሸነፍ እፈልጋለሁ ስቶሪያችሁ ላይ ብዙ ቪው ላግኝ ሶስት ተወዳዳሪዎች ቅድም ባለ መሰረት የምንሽልም ቢሆን ሰው ይለምን ማነገር ማሸነፍ እፈልጋለሁ አንድ ሚስጥር ልንገራችሁ ስቶሪያችሁ ብዙ ቪው እንዲኖረው ብዙ ምግብ መጠቀም ጓደኛ ያስፈልጋችሁ ሰላም ሰላም ነው ውድድሩ በዚህ ጋር ያቃ የታ አንተ ቻለ ምንም ቆላ ምንም ቆላ ምን ያስ ቆያ ሳይ አራንተ ሰፈሪ ሊላን ገበስቷል መስማን እዚህ ሰፈር አራው ወይ ሊላን ሰራቅቼ ደርሰ ስልክን ደብቅ ነው ማለት ስልክን ደብቅ እኔ ምነግረን ሰማይ ስልክን ደብቅ ይያው አሁን የራስ ነው አሉ አሰ ና ሁለቱም ስልክ ነበር ና ታለቅሳለ ምን ነው አታፍሪም እንዴ አንቺ ቆይ የዚህ ውጤት ምክንያት ማን ሆነና ነው በታስጠኙ ኖሮ እንደዚህ አይነት ውጤት ይመጣ ነበር እንደ ታላቅነትሽ ፈለግሽን ይዞ እንዲከተል ታደርግ ለነገሩ መሰረቱ ከተንጋደደ ያው ነው ቀጣዩም ያው ነው አንቺ ተንጋደድሽ እሱንም እንዲንጋደድ ታደርጊዋለሽ በቃ ሁሉ ሲሆን ነገር ወረቀ ቁጥር በኔ ነው ውጤቱ ብቻ አይደለም ስነ ምግባሩም ያንቺኑ የሆነ ነው አው ባለፈው ምንድነው አለ ፈድ ማለት ነው እንደዚህ አይነት ቃላት የምትጠቀሚው አንቺ ነሽ አንቺ ባለጌ ይሄው ለሱም እየተረፍሽ ነው ኦቂው ይሄን አረ እኔ እንደዚህ አይነት ቃላት አውርቼ አላውቅም ይሁንስ መዞርም እስሞ
Balandi day, balandi day, balandi day, balandi day, balandi day. Jamar kunyaruche, takabalimbadi, azaga kuchbala wini akorra fachindi.